እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ ስለ ስዊች ስቴትመንት እናያለን። አብራችሁን ቆዩ። ስዊች ስቴትመንት እንደ ኢፍ ኤልስ ስቴትመንት ነው የምንገለገልበት። ትንሽ የሲንታክስ ልዩነትና የጥቅም ልዩነት አላቸው። ከሲንታክሱ እንጀምር። ስዊች ስቴትመንት ወይም ከቅርጹ እንጀምር። ሲንታክሱ ስዊች እንልና ኮንዲሽናችንን እንጽፋለን ወይም ኬዛችንን ኤን እንበለው። ከዛን ኬዞቻችንን ሊስት እናደርጋለን። ኬዛችንን ከዛን መሆን ያለበትን ኬዝ ኮንዲሽን ማለት ትሩ የሚሆንበትን ኮንዲሽን እንጽፋለን። ኮለን እናደርግና ኮዳችንን እንጽፋለን። ምን ሲሆን ይሄ ኬዝ ሲሳካ ይሄን ኮድ እንዲያወጣለን ማለት ነው። እሱ ደግሞ ካልሆነ ሌላ ኬዝ ይኖረዋል። ሁለተኛውን ኬዛችንን ኮንዲሽን እንደዚህ እንጽፍና ኮለን አድርገን ሌላ ኮድ ይሄ ኬዝ ሲሳካ የሚወጣልንን ኮድ እዚህ ጋር እንጽፋለን። ከዛን ከተሳካ ብሬክ እንላለን። ብሬክ ሰሚኮለን። ይሄኛውም ከተሳካ ብሬክ እንላለን። ብሬክን ጥቅሙን እናያለን። ብሬክ ስንል ይሄ ልክ እንደጨረሰ ብሬክ እዚህ ጋር እንዲመጣለን ነው። ወይ ለጊዜው ኢኮ ኢንድ ብንል እዚህ ጋር ዘሎ ብሬክ ሲባል ከዚህኛው ቅንፍ ቀጥሎ ያለውን ኮድ ረን እንዲያደርግልን ነው የሚጠቅመን ብሬኩ። እያለን ኬዞቻችንን 3 4 እያለን እስከምንፈልገው ኬዝ ድረስ ቼክ እናደርጋለን ማለት ነው። ከዛን እሱም ካልተሳካ ሁሉም ካልተሳኩ ደግሞ ዲፎልት ኬዝ አለ። ዲፎልት እንልና ዲፎልት የለችም። ዲፎልት እንልና የመጨረሻውን ዲፎልት ኮድ ሁሉም ካልተሳኩ ረን የሚሆነውን ኮድ እንጽፋለን ማለት ነው። ከዛን እንጨርሳለን። ይሄንን ይመስላል። እስቲ አገላለጼ ካልተመቻችሁ ድንገት በምሳሌ እናጥፎ ይሄንን ቦታ ስለማይታይ ለምሳሌ ቱዴይ የሚባል ቫሪያብል ይኖራል። ቱዴይ ለምሳሌ ቀን ስንት ነው? ቲውስዴይ ነው። ቲዩኢ በል። ከዛን ስዊች እናደርግና ስዊች የምናደርገው ማንን ነው? ቱዴይ የሚባለውን ቫሪያብል። ቱዴይ የሆነ ቀን ነው አይታወቅም ማለት ነው። ይሄኛውን እንዳላየነው እንቁጠረው። ከዛን የተለያዩ ኬዞች አሉ። ሰኞ ሊሆን ይችላል፣ ማክሰኞ ሊሆን ይችላል። ስለዚህ የመጀመሪያው ኬዝ ምንድነው? ኬዝ ስሞል ሌተር ነው። ኬዝ መንዴይ ሊሆን ይችላል ወይም መንዴይ እንበለው። መንዴይ ከሆነ ኢኮ ቱዴይ ኢዝ መንዴይ ብሎ እንዲያወጣለን እናርክ። ቱዴይ መንዴይ ካልሆነስ ምን ሊሆን ይችላል እያልን ሁሉንም ኬዝ መጻፍ አለብን ማለት። ኬዝ ደግሞ ሁለተኛው ቲውስዴይ ሊሆን ይችላል። ቲውስዴይ ከሆነ ደግሞ ኢኮ ቱዴይዝ ቲውስዴይ ብሎ ይወጣልን። እሱም ካልሆነ ደግሞ እያልን ሁሉንም ሰባቱንም ቀን እንጽፋለን ማለት ነው። ይቅርታ ኬዝ ዌድነስዴይ ቢሆን ኮለን እናደርግና ይሄን እንዲያወጣለን። እቺን ነገር ረስተናታል። ይሄም ካልሆነ ኬዝ ተርስዴይ ከሆነ እንደዚህ ነው ተርስዴይ የሚጻፍ። እሺ ተርስዴይ ከሆነ ወይ እንደዚህ ነው መሰለኝ ተርስዴይ። እሱ ካልሆነ ኢኮ ቱስዴይ ወይ ዌድነስዴይ ተርስዴይ። ይሄ ቀን ፍራይዴይ ከሆነ ኢኮ ፍራይዴይ። ሁሉም ካልሆነስ ወይ ቅዳሜ ወይ እሑድ ነው። ስለዚህ ኬዝ እንልና ምን እንላለን ማለት ነው? ኬዝ አንልም ለዲፎልት ኢኮ ቱዴይ ኢዝ weekend.
ብለን እናወጣለን። ወይ ደግሞ ቅዳሜንም እሁድንም ቼክ አድርገን ይሄ ቀን አይደለም ብለን ማውጣት እንችላለን ማለት ነው። እስቲ ይሄንን ረን እናድርገውና የሆነ ችግር ተፈጥሯል። እሱም PHP አይደለም ይሄ ኮድ። ለዚህ ነው የጻፍነው ነገር ሁሉ የወጣው HTML መስሎት ነው። ቀለሙ ነጭ ሲሆን እኔም ደስ አላለኝም ነበር ኤዲተሬ ላይ። አሁን ረን እናድርገው እስቲ። Today is Tuesday, today is Wednesday, today is Thursday, today Friday, weekend ሁሉም ወጣ። ለምን ወጣ? ብሬክ አልተጠቀምንም። መንዴ ግን አልወጣም። ዘሎት ቲውስዴይ ሆነ። ከዛ ይሄ ሰራ። ከዚህ በኋላ ትሩ ብሎ ነው የሚወስዳቸው ሌሎችም ማለት ነው። ስለዚህ ሌላው እንዳይወጣልን ከፈለግን ብሬክ እንላለን። ብሬክ እንደዚህ ማለት አለብን። ልክ ስንጨርስ ኮዳችንን ብሬክ ማድረግ አለብን ማለት ነው። ልክ ኬዙ ትሩ ሆኖ ኤክስኪዩት ካረገ በኋላ ምንና ብሬክ ካረግን ዲፎልት ላይ በርግጥ ብሬክን ባናረግ ኦሬዲ የመጨረሻው ኮድ ነው። ስለዚህ እንደዚህ ካረግን ወዴት ሄድልናል ማለት ነው? አንዱ ብቻ ይወጣል። ቱዴይ ኢዝ ቲውስዴይ። ይሄ ቱዴይ ዌድነስዴይ ቢሆን ቱዴይ ኢዝ ዌድነስዴይ የሚል ይወጣልናል ማለት ነው። ተስፋ አረጋለሁ ግልጽ ነው አገላለጼ። ካልገባችሁ ኮሜንት ላይ ጻፉልኝ። በተቻለ መጠን በሌላ ምሳሌ ለማስረዳት ሞክራለሁ። ስለዚህ ስዊች ስቴትመንት ይሄንን ይመስላል ማለት ነው። በዛውም ብሬክ ስቴትመንት እና ዲፎልት ኬዝን አየን ማለት ነው። ከሞላ ጎደል ስዊች ስቴትመንት ይሄንን ይመስላል። ከወደዳችሁት ቪዲዮን ላይክ አድርጉ። ላልደረሰ እንዲደርስ ሼር ማድረጋችሁንም አትርሱ። ሼር ከማድረግ ምንም የሚቀነስ ነገር የለም። እኛ ሰው ጋር እንዲደርስ ነው ቪዲዮውን ቀርጸን ምሳሌ ሰጥተን አዘጋጅተን የምንቀርበውና ሼር አድርጉ፣ ላይክ አድርጉ። ሰብስክራይብም ካላረጋችሁ ሰብስክራይብ አድርጉ። ያላረጉም ሰዎች እንዳያመልጣቸው የምትመክሯቸው ሰዎች ካለ ሰብስክራይብ አስደርጓቸው። በሌላ ቪዲዮ እንገናኛለን።